የአማራ ክልል ኃይልና ሚሊሻ በዘራፊው ቡድን ትህነግ ላይ ህግን የማስከበር እርምጃ በመውሰድ ላይ ይገኛል። የተወሰደ ባለው ህግን የማስከበር እርምጃም በሁመራ ግንባር ህወሓት ይጠብቃቸው የነበሩ በርካታ ምሽጎችና ካምፖች እንዲወድሙ ተደርጓል። ተጨማሪ መረጃ ሊያደርሰን ዘጋቢያችን ወንዳጥር መኮንን በቀጥታ የስልክ መስመራችን ላይ ይገኛል። እንደምን አመሸ ወንዳጥር? እንደምን አመሻችሁ? ያለህን መረጃ ጠቅለል አድርገህ አድርሰን። አመሰግናለሁ። የአማራ ብዙሃን መገናኛ ድርጅት የትህነግ ዘራፊና ከሃዲ ቡድን ሰሞኑን ላለፉት 20 ዓመታት የትግራይን ህዝብ ሲጠብቅ የነበረውን የሰሜን ህዝብ ካጠቃ በኋላ የኢፌዴሪ መከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና የአካባቢው ሚሊሻም በሁሉም የአማራ ክልል የጎንደር አዋሳኝ ቦታዎች የተጠናከረ ጥቃት በትግራይ ልዩ ኃይል ላይ በማድረግ በርካታ ወታደራዊ ስትራቴጂክ ቦታዎችን ወይንም ዋነኛ የማጥቂያ ቦታዎችን ትህነግ እንዲያጣ አድርገዋል። ይህ ትልቅ ጀብዶ ነው። በበርካቶች ቦታዎችም የትህነግ ተገዶ የሚዋጋው ልዩ ኃይል ተደምስሶ ይዞታዎችን ለቆ አምልጧል። እኔ በአይኔ እንደተመለከትኩት ትህነግ በተለይ ከምድረገነት ወይንም በቀድሞ ስሟ አብደራፊ በኩል እስከ ሁመራ በአጠቃላይ በሁመራ በኩል ያለው ግንባር ላይ በርካታ የሰው ኃይል ውድመት ደርሶበታል። የተመለከትኳቸው ብዙ አስክሬኖች ነበሩ። የትግራይ ልዩ ኃይል ይህም ያመለጡና ወደ አማራ ክልል ገብተው እጃቸውን ሰጠው ደግሞ በሰላም እየታከሙ እንደዚሁም ደግሞ እንክብካቤ የተደረገላቸው ያሉ የትግራይ ልዩ ኃይል አባላት አሉ። ይህም ተገደው እየተዋጉ እንደሆነ የሚያሳይ ነው። በአጠቃላይ ተገደው የተቀላቀሉ በርካታ የልዩ ኃይል አባላት ዛሬም ከትህነግ እየሸሹ ለአማራ ክልል ልዩ ኃይል እንደዚሁም ለመከላከያ ሰራዊት እጃቸውን እየሰጡ ነው። የአካባቢው ሚሊሻም እነዚህን በመቀበል በኩል እያደረገ ያለው ጥረት ከፍተኛ ነው፣ የሚመሰገን ነው። የቆሰሉትን እያከሙ የሞቱትን የማግለሉ ስራም እየተሰራ ነው የሚገኘው። በነገራችን ላይ የአማራ ክልልና የፌዴራል መንግስት እጃቸውን ለሚሰጡ የትህነግ ልዩ ኃይል አባላት መድህን እሰጣለሁ የህይወት መድህን ማለቱን ተከትሎ ይህ እየተተገበረ ነው የሚገኘው። ዛሬ የትህነግ ዘራፊና ከሃዲ ቡድን የተደመሰሰባቸውን ምሽጎች ቦታቸው ድረስ ሄጄ ተመልክቻለሁ። ከምድረገነት ከተማ በቅርብ ርቀት ከሚገኘው የአንገረ ወንዝ በመቶ ሜትሮች ርቀት ብቻ ትህነግ እተማመንበታለሁ ይለው የነበረ ምሽግ ትናንትና ተሰብሯል። በሁሉም በኩል የትህነግ ወታደሮችም ተደምስሰዋል። ትህነግ የአማራ ክልልን ለመውረር ቀድሞ እየተዘጋጀ እንደነበረ ማረጋገጥ ይቻላል በዚህ ምልከታ ላይ። ምክንያቱም ከለውጡ በፊት የትህነግ ባለስልጣናት ሲመዘብሩት የነበረውንና በትህነግ ደግሞ በዋነኛ የኢኮኖሚ ወይንም የፋይናንስ ምንጭ ሆኖ ያገለግል የነበረውን የህይወት የእርሻ የሜካናይዝድ የእርሻ ልማት ወደ ወታደራዊ ካምፕነት ቀይሮ ወይም ወደ ጦር ካምፕነት ቀይሮ የጥቃት ቀጠናው አድርጎ ነበር። ይህም በአማራ ክልል ቅርብ ርቀት ላይ የሚገኝ በመሆኑ በቅርብ ርቀት ለማጥቃት ያስችላቸው ነበር። ትናንትና ግን የአማራ ልዩ ኃይል እንደዚሁም የመከላከያ ሰራዊትና የአካባቢው ሚሊሻ በጋራ ባደረጉት ጥቃት ትህነግ እዚህ ቦታ ላይ ተደምስሷል። ይህ ቦታ በምዕራብ ሱዳን ወደ ሰሜን ምስራቅ ደግሞ በሁመራ በኩል ይዋሰናል። አሁን ይህ ሁሉ ሰፊ ቦታ በኢትዮጵያ መንግስት ቁጥጥር ስር ነው የሚገኘው። በነገራችን ላይ በጣም የሚያስገርም ነው። እዚህ አካባቢ ህወሓት ትህነግ በጣም እተማመንበታለሁ የሚለው ምሽግና በፕሮፓጋንዳዎችም የሚገለጽ ነበረ። እኔ ስመለከተው በጣም ተራ የድንጋዮች ቁልልና የተቆፈረ መሬት በአጭሩ የተቆፈረች መሬት ብቻ ሆኖ ነው የተመለከትኩት። የነዳጅ ዴፖዎች፣ የጦር መሳሪያ መካዝኖች፣ የጦር ካምፖች ወድመው ቃጠሏቸውም ሳይጠፋ እዛው ደርሼ ለመመልከት ችያለሁ። በርካታ የነዳጅ ዴፖዎች እንደዚሁም የህወሓት ይጠቀምባቸው የነበሩ የጦር መሳሪያዎች ወድመዋል፣ በቁጥጥር ስርም ውለዋል። እነዚህ ቦታዎች የተቆጣጠሩ የሰራዊት አባላትና የአማራ ልዩ ኃይል አባላትን አነጋግሬ ነበር። የሀገሪቱን ህገ መንግስት ለማስከበር እርምጃ እየወሰደ ያለው ኃይል ከፍተኛ የጦር ጀብዶ እየፈጸመ ተገዶ እየተዋጋ ያለው የትህነግ ጦር አዛዦቹን ክዶ እጅ እየሰጠ ነው እና በድል ላይ ነው የምንገኘው የሚል ሀሳብ ሰጥቷል። የአካባቢው ህብረተሰብም ከፍተኛ ድጋፍ እያደረገ ነው። የምግብ ቁሳቁሶች እንደዚሁም ደግሞ የገንዘብ ድጋፎች በብዛት ወደ አካባቢው እየደረሱ ነው የሚገኘው። ይህም ተጠናክሮ የሚቀጥል እንደሆነ አስረድተውኛል። አመሰግናለሁ።